أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله. نحمده ونستعينه ونستغفره. ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له. وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. አማ ባعድ لسላሙ عለيኩም وረحمቱلላه ወበረካቱ ፕሮግራማችን ኩን ሓቢየን ይላል? ባ ሁን ይላል እንግዲህ ፕሮግራም ሰፊ ፕሮግራም ነው ሃባ ለመሆን ምን ያስፈልጋል ሶሃባ መሆን ሆን የለው እንግዲህ ብዙ ትግስት አድርጎ ከመጀመሪያ እስከ መጨረሻ ስንከታተለው ነው እንግዲህ የተሟላ ውጤቱና መልእክቱን መውሰድ የምንችለውና በጥሞና እንድትከታተሉን በአላህ ስብን ተላ ስም ጠይቃለሁ ሶሓባ የሚባለው ነገር ሲልሲለቱ ኩን ሶሃብየን ይሄ ሶሃባ አሁን የሚለው የፕሮግራም ዝግጅት በጣም ሶሃባ ማለት ቀላል ነገር ስላልሆነ ነው ጅሉን ፈሪድ ልዩ የሆነ ትውልድ ነው ሶሃባ ማለት اختار الله لنبيه محمد صلى الله عليه وسلم أصحابا كراما بررة يتكبروا يهونو كأن يهونو قادوا الله لنبي محمد صلى الله عليه وسلم مرة الله فأخذوا عنه الدين دين كالساعدة ووصلوا وبلغوه لمن بعد يهو من الأجيال كبستها الله ما وزكاهم الله تعالى في كثير من آي القرآن ብዙ የቁርአን አንቀጾች ላይ ደግሞ ደግነታቸውን ድንቅነታቸውን ገልጾታል አላህ Subhanahu Wa በዚህም በጠቃላይ ከትውልድ ከታ ከማንኛውም በታሪክ ተተገኘ ትውልድ የበለጡ መሆናቸው ተገቢና እርግጠኛ ነበር ማለት ነው አላህ Subhanahu Wa እነሱን እንድንከታላቸው አዞናል በእነሱ መስመር እንድንጓዝም አዞናል ፈሁም አበሩ ቁሉበን ምክንያቱም ቀልባቸው በጣም ቀና ነው ተንኮል ውስልትና የሚባል የለለባቸው ቂመኝነት ምቀኝነት ተንኮለኝነት የሚባል ከውስጣቸው የለላቸው ስለሆኑ ወአዕመቁ ዕልመን እውቀታቸውም ያለ ረቀቅ ያለ ስለሆነ አቀሉ ተከልፈን መግደርደር የሚባል ደሞ በነሱ ዘንዳ የለለባቸው ያወቁትን የተረዱትን ከመስራት ከማስተማር ያለፈ መግደርደር ወይም ያልሆነ ድርጊት ለማድረግ ያለ እውቀት ለመሄድ ያላወቁትን እንዲያወቁ ለማድረግ የማይሞክሩ ንጹህ ሰዎች ነበሩ ማለት ነው አቅማቸውን የሚያውቁ በአቅማቸው የሚሄዱ ማለት ነው ወጡዕኑ ፊህም ሰሃቦችን ማነወር ጡዕኑ ፊዲን ዲንን ማነወር ነው ማለት ነው ሷሃቦችን ማክበር ደግሞ ምንድን ነው ዲንን ማክበር ነው ሷሃቦችን ማላቅ ዲኑን እስልምናውን ማላቅ ነው ማለት ነው ስለዚህ እንዲህ አይነቶች ትውልዶች በእስልምና ውስጥ ያላቸው ቦታ ምንድን ነው በሚለው እንጀምራለን እነዚህ ትውልዶች እነዚህ ሷሃባዎች በኢስላም ውስጥ ያላቸው ቦታ ያላቸው ደረጃ እንዴት ነው የሚለው ነው እንግዲህ የምናየው ስንጀምር ሷሃባ ሆን ስንል እንዴት ነው ሱሃባ መሆነው የሚል ጥያቄ መምጣቱ አይቀርም እንዴት ነው ሱሃባ መትሆነው እንዴ ሱሃባ እንዴት ነው የሚለውን ወደፊት በተከታታይ በሚሰጡ ትምህርቶች ላይ ስናገኛቸው እንግዲህ የሚገርም ነገር ነው የምናየው ማለት ነው አላ ስብን በሰላም የምንጨርሰውና በሰላም አዳምጠ ነው ለተግባር የምናውለው አላ ስብን ወተላ እንዲያደርገን እንዲያደርጋችሁ አላም ስብን ወተላ ለምናለሁ ሰሓቦች እንግዲህ ይሄ ሁን ሶሃብይን ሶሃባሁን የሚል ስያሜ ሲሰጠው ይሄ በጣም የሶሃባ ትውልድ ዘንድ ለመቅረብ ሙከራ ለማድረግ ነው ይሄ ከፍ ያለ ትውልድ ደረጃቸው ከፍ የተደረጉ አላህ ዘንድ በታሪክ እንደ እነሱ ያለ በታሪክ ከነሱ ሶሃቦች በፊትም ያሉ ነብያቶች ጓደኞችም ቢሆን ከነቢዩ ስለ ላ ለም ጓዲ ሶቦች በነስ ሶቦች ከምንላቸው በስተኋላ ከሚመጣው ትውልድም ቢሆን እንደነሱ ያለ አይመጣምም አላለፈምም ስብናላ እኔ ናቸው ሶቦች እኒህን ነው ሶባ ሁን ሶሃብይ ሁን እንደነሱ ሁን የሚለውን ርዕስ የመረጥነው ለዚህ ነው እንግዲህ በረሱላችን ለ ላ ወሰለም ስለ እነሱ የተነገረላቸውን ስናይ እስተ ቅያምለት ድረስ እነሱን የመሰለ እንደማይመጣ በእሳቸው አንድ በት የተገለጸላቸው ናቸው በነቢያችን ለ ላሁ ወሰለም ለማለት ነው የነዚህ ትውልዶች ልቅና የነዚህ ትውልዶች ትልቅ ዋጋ ከምንድ ነው የሚመጣው ልዩ ልዩ የሆነ ባህሪዎች ባለቤት በመሆናቸው ነው ዝም ብሎ አይደለም በስም አይደለም ካለው እነሱ ዘንድ የተገኘው ቁም ነገር ነው ከትውልዱ ሁሉ የበለጡ ትውልድ እንዲሆኑ ያደረጋቸው ማለት ነው አንደኛው ሰላመቱ አቂዳ እምነታቸው ንጹህ መሆኑ እምነታቸው በአላ ያላቸው እምነት በአጠቃላይ እስላም እንድናምንበት ባዘዘው የእምነት ዝርዝር ውስጥ ንጹህ የሆነ ተቀባይነት ንጹህ የሆነ አማኝነት እነሱ ዘንድ ያመኖሩ ነው ሱሃቦች ትልቅ ትውልድ እንዲሆኑ ያበቃቸው ተግባር ሌላ ወከማሌል አክላቅ ስነ በጣም የተሟላ መሆኑ ነው ስነ አንድ ሁለት የሚባል ሳይሆን በተሟላ መንገድ የሥነ ባለቤት መሆናቸው ነው ሌላው የሚሰማትን ነገር አዳምጠው ሰምተው ለማስተላለፍ ታማኝ መሆናቸው ታማኝ ናቸው ትክክለኛ ያዳምጣሉ ያዳመጡ አትን ደሞ ሳያዛቡ በትክክለኛው መንገድ ያስተላልፋሉ ለመጪው ትውልድ ይው መልእክት የማስተላለፍ ታማኝነት የሚባለው የሶሃቦች ትልቁ መገለጫ ከመሆኑም በላይ ሶፋውል ቀልብ ልባቸው ደግሞ የጠራ ነው ልባቸው ጥሩ ነው የጎደፈ የጓሸ የደፈረሰ ውስጣቸው ነገር የለም ቀልባቸው ንጹህ ነበር ወቁወት ልዓዚማ ዓዚማ ደሞ ሌላው ምንድን ነው ለየት የሚያደጋቸው ውሳኔያቸው ጠንካራ ውሳኔ ነው የሚወስኑት አንድን ቁም ነገር ለመስራት ጠንካራ ውሳኔ ያላቸው ወደኋላ ወደፊት የሚሉት ነገር የለም ውሳኔ ቁርጠኝነት መኖራቸው ጂሀድ ለእስልምና መታገል ፍቅር ያላቸው መሆናቸው በዚህ ሁሉ እና ሌሎች ባልጠቀስናቸው የተሟላና ጥሩ ስነ አጠቃላይ ሂደቶች በዚህ ደረጃ ከፍ ያሉ ደረጃ ባለቤት ሆነዋል ማለት ነው በስነ መግባር በመገለጫ ባህርያቸው ጠቃላይ ከፍ ያለን ደረጃ አግንተዋል ትልቅ ትውልድ ሆነዋል ማለት ነው እንዴት ነው ይህ አይነት ነገር ያለበት ሰው በየትውልዱስ ሊኖር ይችላል የሚል ጥያቄ ሊኖር ይችላል አንዳንዱ እንዴ ሷሃቦች በዚህ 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 ተገልጠዋል ሲባል እንዲህ እንዲህ አይነ ሰው እኮ አይተናል ሊባል ይችላል አንዳንድ ነገር ላይ ግን እንደዛ አይደለም ይለያያል። በአንድ ጊዜ ከዘመናት አንድ ጊዜ ላይ በጣም ሻል ያለ ሰው ብቅ ሊል ይችላል ወይም የተወሰኑ ጉሩቦች ታማኝ የሆኑ እውነተኛ የሆኑ ቀና የሆኑ ተዘመናት በአንድ ዘመን ወይም አልፎ አልፎ በዘመን ውስጥ ሊገኙ ይችላሉ ግን እንደ ሶሃባዎች ትውልድ ግን በአጠቃላይ ጥራታቸው ልቅናቸው እንደ ሶሃባዎች ሙሉ በሙሉ በተሟላ መንገድ ሆኖ መገኘት የሚለው ግን ሊሆን አይችልም ሊሆን አይችልም ይሄ ነው ልዩ የሚያረጋቸው እነሱ በሁሉም መንገድ ጥራታቸው ብቃታቸው በሁሉም መንገድ እንደነሱ ግን ተሟልቶ ብቅ የሚል ይኖራል የሚለው ላይ ነው እንግዲህ በጣም ለየት የሚያደርጋቸው እነሱን ማለት ነው ይሄ ነው እንግዲህ እይታችንን ሊቀለብሰው እይታችንን ሊስበው የሚችለው ይሄ ነው በተሟላ መንገድ መሆናቸው ሰሃቦች አንድ ሰው በአንድ ዘመን ውስጥ እንደ ኡመር ያለ ሰው ብቅ ቢል እንደ ኡመር ያለ ሰው በአንድ ዘበን ቢገኝ በጣም ያ ጊዜ ያ ጊዜ ነው ማለት ይቻላል እንደ ኦመር ያለ ሰው ቢገኝ አንድ ጊዜ ወይም እንደ አቡበክር ያለ ሰው በአንድ ዘመን ውስጥ ቢገኝም እንደ ያ ጊዜ በጣም ያማረለት ጊዜ ነው ወርቃማ ጊዜ ነው ማለት ይቻላል እንደ እንደ ብኑ ዑበይድ ያለ ሰው እንደ ጦልሃት ብኑ ዑበይድ ያለ ሰው እንደ ካሊድ ብኑ ልወሊድ ያለ እንደ አቡሁረራ ያለ እንደ ባህርያቸው ሊኖር ይችላል ግን ሁሉም እነዚህ አይነት ሰዎች ሁላቸውም የሁሉም ሰሃቦች ባህሪ የሁሎቹም በአንድ ዘመን ውስጥ ይገኛሉ ስንል ግን እሱ ነው አስገራሚና ለየት የሚያደርጋቸው ሰሃቦችን በዛ መንገድ እንደነሱ ያለ ደግሞ አለመምጣቱ ሰሃቦችን ለየት ያደርጋቸዋል ማለት ነው ስለዚህ አሁን እዚህ ላይ ስናጠቃልለው የዛሬውን ፕሮግራም ይሄ አሁን ስለ ሰሃቦች መሆን ወይም ይህንን ሶሃቦችን ምሰል የሚለውን ርዕስ ስናነሳ በአጠቃላይ ሶሃቦች ያሉትን የሰሩትን ዝርዝር ለመናገር አይደለም የተፈለገው ምንድ ነው ያሳለፉትን አጠቃላይ ሁሉንም ክስተት ታሪካዊ ክስተቶችን ያሳለፏቸውን መጥቀስም አይደለም የተፈለገው እንድንማር ነው ምንድን እንዴት ነው ሶሃቦችን ልንከተላቸው የምንችለው የሶሃቦችን ትውልድ እንደ ሰሃቦች ትውልድ መሆን እንዴት ነው የምንችለው በእነሱ መንገድ እንዴት ነው ልናሄድ የምንችለው እነሱ የደረሱበትን ነገር የምንደርሰው እንዴት ብለን ነው ስለ ዱኒያ ዓላማዊ ጉዳይ የሚሆን ስለ አራ ጉዳይ የሚሆን ይሄ ነው ዋና ወደፊት የምናሄድበት ማለት ነው ይህንን እንዴት ነው በእነሱ መንገድ መሄድ ያለብን የምንለውን ነገር ከመማራችን በፊት የዝህ ትውልድ በስልምና ሚዛን ትልቅ ዋጋ እንዲያለው የዝህ ትውልድ በታሪክ ባሳለፈ ነው ታሪክ ውስጥ ምን ያህል ዋጋ እንዲያለው ባላህ ሚዛን የዚህ ትውልድ ዋጋ ምን ያህል ትልቅ እንደሆነ ብቸኛ በኢስላም ባላህ ሚዛን ውስጥ ልናውቀው የምንችለው ትልቅ ቦታ ያላቸው መሆኑን እንገልጻለን አላህ እንጂ ሌላ ካልነገረን ልናውቀው የማንችለው ወይም በረሱላችን ለ ላ ለ መንገድ እንጂ በሌላ መንገድ ልናውቀው የምንችለው ማለት ነው እነሱ ባላ የተነገረላቸው ትልቅነታቸው በነቢዩ መሐመድ ሰለ ላሁ ለ ወሰለም ምርጥና ድንቅነታቸው የተነገረላቸው ሰዎች ናቸው የእነሱ ለየት የሚያደርገው ይሄ ነው ከእነሱ በኋላ የሚመጣው ማንኛውም ተውልድ የተሻለና የአማረ ስራ ቢሰራ ብቃት ቢኖረው እሱ ግን በቀጥታ በአላህ ቃል በቀጥታ በነቢዩ ስለ ላሁ ለ ቃል ግለሰቡን አስመልክቶ የተነገረ ነገር ሳይሆን የሰራውን ስራ አስመልክቶ ስለ ስራው ብቻ የሚነገር ስለሚሆን ግለሰቡን እንድሶሃዎቹ የሆነ ሚዛን መስጠት ቁርጠኛ ሆነን አንችልም ማለት ነው ለሌላው ስለዚህ አማ ዑሙሙ ልበሸር ሌላው ማ ትውልድ ከነዚህ ውጭ ያለው ይሄ ትውልድ እኮ አላህ ዘንዲያ በጣም ትልቅ ከባድ የሆነ ትውልድ ነው ብሎ መወሰን አንችልም ወይም ይሄ ግለሰብ እንደ ግለሰብ ታየን ይሄ ግለሰብ እኮ ትልቅ ነው በትክክለኛው መንገድ እየሄደ ነው ብለን መወሰን አንችልም መገመት እንችል ይሆናል ይሆናል ብለን ናሲቡሁ እናስበዋለን ልንል እንችላለን እንጂ መቁረጥ ቁርጥ ያለ ነገር እንደ ሰሃቦች የሚሰጠው ሚዛን መስጠት አይቻልም ለምን እኛ ውስጡንም ላውንም ስለማናቅ ለሰሃቦች የተሰጣቸው ድንቅነት ውጫቸው ውስጣቸውን የሚያውቀው አላ ስብን ተላ በቀጥታ የሰጠላቸው ደረጃ በመሆኑ ልዩ ያረጋቸዋል ማለት ነው እንግዲህ ወንድሞች ሰዓታችንን እያገባደርን በመሆኑ ሳተርቁ ተጠብቁናላችሁ እዚ ላይ እንግዲህ ጊዜው ይገድበናል ደግመል ሰምንገና ድረስ አስተውዲዑኩም አሰላም ሰላሙ ለይኩም ወበረካቱ ብስሚላ አልሐምዱሊላ ሰላቱ ሰላሙ ላ ረሱሊላ ላ አ አስቢ ተመልካቾቻችን ተመልሰን መጣን ቆምኩበት ምንድን ነበረ ይሄ ትውልድ ዋጋቸው ትልቅነታቸው የተገለጸው በቁርአን ነው ማንኛውም ፈወልጅሉ ልዋሒዱ ፊልስላም ለዚ ነስተጢ አናዕሪፈ ቂመ ተውፊ ሚዛን ላ አዘወጀል ይህ ትውልድ በላ ሚዛን ውስጥ ዋጋቸው ልናውቀው የምንችል ቀጥታ ሚዛናቸው በቁርአን ውስጥ የተቀመጠላቸው ሰዎች ናቸው ይሄ ደግሞ በእርግጠኝነት አላህ ታልነገረን የአንድን ዋጋ አላህ ዘንድ ምን ያህል ሚዛን እንዲያለው ምን ያህል ትልቅነት እንዲያለው ማወቅ ምንችለው በፍጹም በእርግጠኝነት ልናውቅ ምንችለው አላ ስብንላ ሲነግረን ነው ወይም በረሱላችን ለ ላ ለም አማካኝነት ሲሆን ከዚህ በኋላ ያለው አጠቃላይ የሙስሊሙ ሌላው ህብረተሰብን ያየን እንደው ቁርጥ አድርገን ይሄ አላህ ሚዛን ዘንድ እኮ ከባድ የሆነ ትውልድ ነው ይሄ ትውልድ ብሎ ማለት አንችልም ወይም ይሄ ሰው እኮ ትልቅ ሰው ነው ወይም ይሄ ሰው እኮ በትክክለኛው መንገድ የሚሄር ሰው ነው ብለን መቁረጥ አንችልም ግን ጥሩ ነው ብለን እንደው በአብዛሀኝ በግምታችን አብዛሀኝ ግምቴ ጥሩ ነው ብያ አስባለሁ ይሄ ትውልድ ይሄ ሰው ማለት ይቻላል መቁረጥ ግን ባላህ መንገድ በትክክለኛው ባላህ መንገድ ላይ ነው ከሌ ወይም ይሄ ትውልድ እነከሌ ነከሌ የሚባሉ ትውልዶች ማለት ግን በቁርጠኝነት ይከብዳል ለምን የአላህ ስብን ወተላ ውሳኔ የአንድን ቁምነገረኝነት ገለጻ ዛሂሩን በመያት ብቻ ስለማይሆን ሩ የምናየው በይናችን የምናየው ስራ ብቻ የአንድን ትውልድ ወይም የአንድን ግለሰብ ትልቅነት መቁርጥጠርጎ ለመረዳት ስለማይሆን ነው ዋናው ነገር ነው ለምን ቀልብንም ያያል ቀልብ ውስጥ ያለው ነገር ንያው ሁሉ ታይቶ ነው ያን ደግሞ እኛእናየውም አ አላንም ሚያየው ዛሄር የሚሰራው ልናይ እንችላለን በዛ ረከሊ ጥሩ ነው ብያስባለሁ እነዚህ ጀማዎች ጥሩ ናቸው ብያስባለሁ ልንል እንችላለን በእርግጠኝነት ግን ጥሩ ናቸው ማለት ግን እንደ ሰሃቦች አይቻልም ማለት ነው ይሄ ነው ሰውሃቦችን ለየት የሚያረጋቸው እርግጥ ነው ሌሎች ምልክቶች የሰዎችን ትልቅነት የሚያሳዩ ሴቶች የሚሆኑ ወንዶች ትልቅነታቸውን የሚያሳዩ ደረጃ ያላቸው መሆኑን የሚያሳዩ ምልክቶች ልና እንቻላለን ማስረጃዎች ልና እንችላለን። ለመቁረጥ ግን እርግጠኛ ለመሆን ግን አያስችልም ቅድም እንዲያየ እንዲያል ነው ቀልብንም ዲያሶ አውቋ ከውጩ ጋራ አመዛዝኖ መወሰን ስለሚያስፈልገው እሱ ደግሞ ያላህ ስራ ነው ወደ ቁርጠኝነት ለመግባት አብዛኛው ግምት መስጠት ግን እንደምንችል እንዲያለ ማለት ነው። ስለዚህ አንድ ሰው ጥሩ በውጭ ጥሩ ሆኖ ለና እንችላለን ውስጡ ግን ሊለያይ ይችላል ያን አላህ ነው ደግሞ የሚያውቀው ሱሃቦች ላይ ሳ የሱሃቦች ጉዳይ ሳ ስንል አላህ Subhanahu Wa Ta'ala እንደ ይላል ኑ ተመልከቱ እንግዲህ የሱሃቦችን ስናይ ለቀድ ዲላሁ ዐኒል ሙእሚኒና ኢዝ ይባይዑነከ ከተህተ ሸጀረቲ አአላህ እነዛን አማኞች እኮ ተዛፎ አስር ለአንተ ቃለ መሀል ላ ሲፈጽሙ በእርግጥም አላህ ወዶላቸዋል ብሏል እንደዛ የተባለላቸው ሶሓባዎች አላህ ወዶላቸዋል ያላቸው ሶሓቦች የነብዩ ለى ላ ባልደረባዎች ወደ አማርኛ ስንቀይረው ፈአሊመማ ፊ ቁሉብህም ፈአንዘለ አሰኪነት ዓለህም ወአሳበሁም ፈትሐን ቀሪባ እቀልባቸው ያለውን አላህ አወቀላቸውና ሰኪናን መረጋጋትን አወረድ የላቸው ትልቅ እንዲልም መነዲያቸው ሲል አላህ ተቀልባቸው ያለውን አወቀ ብሎ ነው አብሮ ምስክርነት ይሰጥ ስለዚህ የቀልብን የሚያውቀው አላህ ብቻ ነው ማለት ነው የውጭን ሌላውም ሊያየው ይችላል ተቀልብ ጋር አዛምዶ ግን ውስጣኔ መስጠት የፈጣሪ ብቻ ነው ማለት ነው ወይም ፈጣሪ የላከው አካል በእርግጠኝነት እኛነት አላህ የሚያስተላልፍ አካል ታልሆነ ማለት ይቻንቀስ የወረደች በወረደች ጊዜ የተወሰኑ ሱሐባዎችን አይደለም የጠቀሰ ወይም አንድ ሱሐባ አይደለም በዚህ ቁርአን የተመሰከረላቸው አንድ ሺ 400 ሱሐባዎች ናቸው ይሄን ምስክርነት የተሰጠላቸው አንድ ሺ 400 ሱሐባዎች ነብዩ ሰለላሁ አለይ ወሰለም ጠላት መጣ ተብሎ። ምን ይመስላችኋል ብለው ሲያማክሩ እንደው እኛ የምንሸሸው ነገር የለም ይኸው በቃላችን እንገኛለን ብለው ቃለ መሀላ ለነቢ ስ ስለም ላይሸሹ ፈ ቃለ መሀላ ፈጸሙ እነዚህ አንድ 0 አራት መቶ ሶሃባዎች ኡምራ ሊሰሩ ወደ መካ ሊሄዱ የነበሩ ናቸው ግን ኡምራ እናሰራም ብለው በመካ ዙሪያ ያሉ ሙሽሪኮች ሲያግዷቸውና እንደውም አልፎም ተርፎም ጥቃት ሊፈጽሙ ተዘጋጅተዋል ለሽምግልና የተላኩትን ዑስማንንም እንደውም ገለዋቸዋል የሚባል ወሬ ሲወራ ይህን ታደረጉማ ዛሬ ይለይልናል ማኖ ከነጋ ወደ ኋላ ሳይል የሚሰለፍ ሲሉ ሁሉም ያሉት ሰዎች 1400ዎቹ ያን ሲሉ ለቀድረት የላህ አለላቸው አላህ ወደዳቸው ውስጣቸው ያለውን አወቀላቸው እናም ትልቅ ዲልም ሰጣቸው በዛን ጊዜ ጦርነቱ አልተካሄደም ወደርቅነው ቅን የተቀየረው ድርድር ነው ታረቁ ተመለሱ በአመቶ ምራ ሰሩ የተፈለገው ዘላይ መለክቱ መቶ በተገኙ ሶሃቦች ላይ ረዲላሁ ብሎ አላህ መስክሮላቸዋል ይታወቃሉ ስማቸው ይታወቃል ቁጥራቸው ይታወቃል የተሰባሰቡበት ቦታ ጉዳዩ ይታወቃል ግልጽ ነው ለነዛ ሁሉ ረላ ያለላቸው ናቸው እኒህ እንግዲህ በአንድ አጋጣሚ የተፈጠረው ነው ይሄ ሌላ ምስት የአላ ስብን ተላ ቃል እናዲያምጠው ለሶሃቦች ምስክርነት እንዴት እንደሰጠ ለቀታበላሁ ላሁ ላ አነቢይ ወልሙሃጅሪን ለነቢዩም ሆነ ከእርሳቸው ጋር ታገር ተቃያቸው ተፈናቅለው ተሰደው ለዲን ሲሉ የተጓዙትንም ወዶላቸዋል ወልአንሷር ከየትም የተፈናቀለውንና የተሰደተውን ከነቢዩ ለ ጀምሮ አጋዥ ጀምሮ ረዳት ረዳያት በጉልበታቸው በአቅማቸው አጋዥና ረዳት የሆኑት የመዲና አካባቢ ተወላጅ ባለአባቶችንም አላሁ ወዶላቸዋል አለዚና እተበዑሁ ፊ ሳዓት ጭንቅ በሆነችው ሰዓት የተከተሏቸው ሚን ባዕድማ ካዲየዚቁ ቁሉብ ፈሪቅ ሚንሁም ከነሱ የተወሰኑ ሰዎች ልባቸው ዘንበል ልሊል እንዲው ጠራራ ሰዓት ነው ችግር ሰዓት ነው ረዥም ጉዞ ነው ተቡክ የሚባል ዘመቻ ነው እዛ ላይ እንደው እንደ ማቅማማት ታሉ በኋላ አንዳንዶች ቢሆንም ግን ያንኩሉ ትተው ወስነው አብረው የተጓዙትን በዛይ ጭንቅ ሰዓት አህ ምረትን ሰጥቷቸዋል ለነብዩም ምረትን ሰጥቷል አሁንም ለእነሱ ምረትን ሰጥቷል እሱእሱ አላህ በእነሱ አዛኝና አሮህሮህ ስለሆነ ይላል አላ ስብን ታላ እቻ አንቀጽ የወረደችላቸውና ምረት የተሰጣቸው ናቸው ምንም ያሰጋቸው ነገር የለም አላህ ዘንድ እንቀጣለን ብለው በጎድንቅ ተግባራቸው ታላህ ዘንድ ያስወድዷቸዋል የተባለላቸው ሰዎች ሰላሳ ሺህ ሰሃቦች ናቸው በዚ ዘመቻ የተሳተፉት ለነዚህ 30 ሺህ ሶሃባዎች አላህ ምሪያቸው አለው ቁጣታ ብሎ ቃል ያሰመረላቸው ናቸው ይህ ነው የሶሃባ ትውልድ በእያንዳንዱ ክስተት ላይ የተሰጣላቸውን የደግነት ዋስትና ስናይ ልዩ ትውልድ መሆናቸውን ለማየት የሚያበቃል እናም እንዲህ አይነት ሰዎችን ምሳል እነሱን ሁን ስንል እንዴት ነው የሚለው ወደፊት በሚመጣው ፕሮግራም እንደተጠበቀው ነው ማለት ነው እና በነዚህ ትውልዶች አይነት ስናይ ከነዚህ ሰሃባች ተወለዳአይነት ስናይ በእርግጠኝነት አላህ ስብንሁ ወተአላ እንግዲህ ወዶላቸዋል የሚለውን ነገር ወአና ላህ አዘወጀል ቅርታ በላ ኢንሳን ቢአይን የከልን እኮ በእርግጠኝነት ወዶታል የከልን እኮ በእርግጠኝነት ተውበት ሰቶታል ምሮታል ማለት ከነሱ ተውልድ በኋላ የማንችለው ነው በእርግጠኝነት እነዚህን ግን በእርግጠኝነት ሰሃቦች ላይ በእርግጠኝነት አላህ የወደደላቸው መሆኑን ቁርአን የወረድበት በእርግጠኝነት አላህ ምረት የሰጣቸው ቅጣት የሚያሰጋቸው መሆኑን ታላህ ቃል የገተገባላቸው መሆናቸው ለየት ያደርገዋል። ስለዚህ ይሄ ነው ሷሃቦችን ለየት የሚያደርጋቸው ማለት ነው ስለዚህ ወደ ማጠቃለያው ስንደርስ አላህ سبحانه وتعالى እነዚህን ذي الصحابه الله يودي የማራቸው መሆናቸውን ስናውቅ ረሱሉ ለ ላሁ ለ ወሰለም ውስጥ የዘሩት ትምህርት የዘሩት ቁም ነገር የዘሩት ማንኛውም ደጋደግ የሚባሉ ነገሮችን ውጤት ከሶሓቦች ላይ በደንብ በዚህ መንገድ እናየዋለንና በሚቀጥለው ሶሓቦችን ምንድን ነው ትልቅ ያደረጋቸው ከፍ ያደረጋቸው ስባቡ ምክንያቱ ምንድን ነው የሚለውን እናያለን በሚቀጥለው ፕሮግራም እስተምንገናኝ ድረስ አላ ስብን ወተላ ሶሃቦችን የምንከተልበት አቅም እና ንያ አላ ይስጠን ለሶሃቦችን መውደድ ሶሃቦችን መከተል አ የወደደውን መውደድ ያ የወደደውን መከተል ስለሆነ ይህንን ነገር ውስጣችን ጀዝመን ወስነን እንደው በዝርዝሩ ባለው ነገር ለመከተል የሚለው ውስጣችን ወንያችን ሴቶችም ወንዶችም ወጣቱም ስማግሌውን ባለው سوها وچن ورفت بمزر زر و بحر يچو اكتلا لهم الله نيات ايقنا بمكتل من بسلام الله حقنا ايان اقول قولي هذا واستغفر الله لي ولكم ولسائر المسلمين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله وسلم على نبينا محمد وعلى آله وأصحابه الأبرار والسلام عليكم ورحمة الله وبركاته